መጣ ከወራት ሁሉ ተወዳጁ እንግዳ ለቀናት ቆይታ ሊያርፍ እኛ ዘንዳ ትርፈ ብዙ ነው ወሩ ከስሩ ለተጎዳ ሃያም በርታ ለሚያጓጓ መንዳ ነንና ሁላችንም የኃጢአት ባለዳ بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله السلام عليكم ورحمة الله وبركاته لجورج سالن تمرت بيت يسوي لجل من ورسوست وانا وانا نقروش ياسفل قتال تبلن عند تمارن تزيلن سوستو نقروش مقب متاليانا لبسناتشو برغت أنني نقروش الجيغ أسفل لاغي مهوناتشو أي كادم كان أنني بتج أماري ليلوش يمي أسفل لغن نقروش لينورم يشلالو هنومكن كان أنني نقروش ولو بلعي يمي أسفل لغن عند نقر لاستاوساتشو هو الدرقو الله سبحانه وتعالى ياسفل لغن لمننا عندي تلمتلو أنه يسو لجوش ولو يمي اسمه مقبت قد دايبي نور راساتشو نياس جنيو على مهوناتشو نو ያን ዳንሉሰው ራሱን እንዳልፈጠረ ያውቃል አብዛኛው የሰው ልጅም ለራሱም ሆነ ለዚህች ዓለም ፈጣሪ እንዳለው ያምናል ይህንንም የደረሰበት ተምሮና ተመራምሮ አይደለም ነገር ግን ተፈጥሯዊ ስሪቱ ይነግራል ንጹህ አፈጣጠሩ ይጠቁማል ገና ምንም ያላወቀ ህፃን ስለ ፈጣሪ ቢጠየቅ የሚሰጠው መልስ ይህንኑ ያመለክታል የሰው ልጅ ከፈጣሪ ወንጻር አስቸጋሪ ባህሪ የተጠናወተው በልጅነት ዘመኑ አይደለም اللهم انك عفو تحب العفو فاعف عنا ልጅነትማ ንጹህ ተፈጥሮ ነው የሰው ልጅ ከአምላኩ ጋር ሙግት የሚጀምረው በእድሜውና በትምህርቱ ከፍ ሲል ነው ያኔ ያወቀና ያደገ መስሎ ስለሚሰማው ማጉረምረም አለመታዘዝ يفتاري النقر مترات رنا باس كالم مكاد يجمرال الله سبحانه وتعالى من الهلال أعوذ بالله من الشيطان الرجيم وما بكم من نعمة فمن الله ثم إذا مسكم الضر فإليه تجأرون ثم إذا كشف الضر عنكم إذا فريق منكم بربهم يشركون ማንኛውም በእናንተ ላይ ያለው ጸጋ ከአላህ ነው ከዚያም ችግር በደረሰባችሁ ጊዜ ወደ እርሱ ብቻ ትጮሃላችሁ ከዚያም ከእናንተ ላይ ችግርን ባነሳላችሁ ጊዜ ከእናንተው የሆኑ ጭፍሮች ወዲያውኑ በጌታቸው ጣዖትን ያጋራሉ ሱረቱ ነህል አንቀጽ 53 እና 54 የሰው ልጅ በችግር ጊዜ አላህን ሱብሃነሁ ወተዓላ አሳምሮ ያውቃል አምላኩን የሚከደው በድሎቱ በጤናውና በሰላሙ ወቅት ነው ባህር ላይ እየሄደ ማዕበል ሲነሳ አየር ላይ ያለ የአየር ሁኔታው አስፈሪ ሲሆንበት በበሽታ አልያም በችግር እግር ስር የወደቀ ዕለት ግን ከማዕበሉ ለመውጣት በሰላም መሬት ለመድረስ ከበሽታው ለመነሳትና ከችግሩ ለመላቀቅ አስተማማኝ የሆነ መጠጊያ ይፈልጋል ስለሆነ በቀው ጥይቀን የካደውን አምላክ የሰው ልጅ በትዕቢት ፍለጋ ባይኑ ያማትራል ዘንግቶት የኖረውን ስም ያነሳል በልቦናው ይጣራል በምላሱ ይመሰክራል በርግጥም አላህ ሱብሃነሁ ወተዓላ ማለት ይህ ነው በቁርጥ ቀን እውነታዎች ሁሉ የሱ ይሆናሉ اللهم انك عفو تحب العفو فاعف عنا الله سبحانه وتعالى عنده هذا وَإِذَا مَسَّ الْإِنسَانُ الضُّرُّ دَعَانَا لِجَنْبِهِ أَوْ قَاعِدًا أَوْ قَائِمًا فَلَمَّا كَشَفْنَا عَنْهُ ضُرَّهُ مَرَّ كَأَن لَّمْ يَدْعُنَا إِلَى ضُرٍّ مَّسَّهُ كَذَلِكَ زُيِّنَ لِلْمُسْرِفِينَ مَا كَانُوا يَعْمَلُونَ سَوْنَم غُدَات باگينيو گيزي بگونو لاي تگادمو ወይም ተቀምጦ ወይም ቆሞ ይለምናል
ጉዳቱንም ከሱ ላይ በገለጥንለት ጊዜ ወዳገኘው ጉዳት እንዳልጠራን ሆኖ ያልፋል። እንደዚሁ ለድንበር አላፊዎች ይሰሩት የነበሩት ሥራ ተሸለመላቸው። ሱረቱ ዩንስ አንቀጽ 12። ወዳጆቼ ሰው ከሰው ልጅ ጋር እንደሚያደርገው ሁሉ ከፈጣሪው አላህ ስብሓንሁ ወተዓላ ጋር ያለውን ግንኙነት የራስ ጥቅምን መሠረት ያደረገ ጊዜ ላይ ደርሰናል። በአብዛኛው የሰው ልጅ ያመነውም ሆነ ያላመነው አምላክ የሚለውን ቃል የሚያነሳው በጭንቀቱና በችግሩ ጊዜ ነው። መፍትሄዎችን ሁሉ ተጠቅሞ መፍትሄ ሲያጣ፣ መላዎችን ሁሉ ሞክሮ መላ ሲጠፋው፣ በመጨረሻም ለዘመናት ዕውቅና ሳይሰጠው የኖረውን በር የግዱን ያንኳኳል። አምላኪ፣ ፈጣሪ፣ ጌታዬ ብሎ መማጸን ይጀምራል። ይህን ሲያደርግ አለማፈሩ ግን እጅግ ይደንቃል። ከዚህም በላይ የሚደንቀው ደግሞ የፈጣሪው የአላህ ስብሓንሁ ወተዓላ መልስ ነው። እስከ ዛሬ የት ቆይተህ ነበር ሳይል ባሪያውን በራሕመቱ ይዳብሷል፣ በእዝነቱም ይደርስለታል። ራሕመተ ሰፊ የሆነው ጌታ ሰው የቱንም ያክል ዘግይቶ ወደ እሱ ቢመለስም የሰውን ልጅ ከገጠመው ችግር ያወጣል፣ መከራን ያነሳለታል፣ ማዕበሉን ያሳልፍለታል፣ አውሮፕላኑን በሰላም ያርፋል፣ ካልጋ የሰነበተው ይነሳል። اللهم إنك عفو تحب العفو فاعف عنا. الله سبحانه وتعالى የሰው ልጅን ሁኔታ ከመከራ ወደ ሰላም በለወጠና ከባህርም ወደ የብስ ባሻገረው ጊዜ ሰው ለጊዜውም ቢሆን በደስታ በመስከር አምላኩ ላደረገለት ውለታ ጥቂት ቀናትን ያመሰግናል፣ ለጥቂት ጊዜያትም መስጊድ ይመላለሳል። ሆኖም ግን በዚህ ለውጡ ብዙም ሳይቆይ ወደ ድሮ ባህሪው ይመለሳል። ከአምላኩ ይርቃል፣ ራሱን ይበድላል፣ አምላኩን ይወነጅላል። ሕይወት ውደቷ ሲቀጥል አሁንም ብዙም ሳይቆይ የሰውን ልጅ ሌላ ችግር ያገኘዋል። ዳግም በድፍረት ወደ አምላኩ ይመለሳል፣ በሩንም ያንኳኳል። ሺህ ጊዜ ሲመላለስ አምላኩ ሁሌም በፍቅር ይቀበሏል። በእርግጥ የአላህ ስብሓንሁ ወተዓላ ነገር ይገርማል፣ ወላሂ ይገርማል። አላህ ስብሓንሁ ወተዓላ እንዲህ አለ፣ ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابه فتنة انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين. كسوچم كهيمانوت بچاف لا يهونو اللهن يميگزا سو الله تاديا መልካም ነገር ቢያገኘው በርሱ ይረጋል፣ መከራም ብታገኘው በፊቱ ላይ ይገለበጣል። የቅርቢቱን ዓለም የመጨረሻይቱንም ከሰረ፣ ይህ እርሱ ግልጽ ኪሳራ ነው። ሱረቱል ሐጅ አንቀጽ 11። ይህ የሰው ልጅ ብልጠታዊ አኗኗር ነው። ሲጨንቀው ያ ረብ፣ ሲሻለው ደግሞ እምቢ። የዚህ አይነቱ ባህሪ ደግሞ ያለ ጥርጥር ወራዳ ባህሪ ነው። ራስ ወዳድነትና አጉል ጉረኝነት እንዲሁም ራስን አዋቂና ብልጥ አድርጎ ማሰብ ነው። ዛሬም አብዛኞቻችን አምላካችን አላህን ስብሓንሁ ወተዓላ እንደ አምቡላንስ፣ እንደ ፖሊስ አሊያም የግቢ ዘበኛችን ሲቸገረን ብቻ ነው የምንጠራው። ሌሎቻችንን ደግሞ ወደ አምላካችን የምንመለሰው የወጣትነትን ዘመን አልፈን ስሜታችን ሲቀዘቅስ፣ ሙቀታችን ሲበርድ እንደ ጥጃ ቦርቀን ከጨረስን በኋላ ነው። ሌሎቻችንን ደግሞ ወደ በሩ የምንመጣው የእድሜ ጀንበራችን ልትጠልቅ ስታዘቀዝቅ፣ ሰውነታችን ሲዝል፣ ቆዳችን ሲኮማተር አመሻሽ ላይ ነው። ወጣትነቷን ከጨረሰች በኋላ ሂጃብ የምትለብስ አይተናል። ጉርምስናው ካለፈ በኋላ ሶላት አፍቃሪ ተመልክተናል። አላህ ስብሓንሁ ወተዓላ ይህን ሁሉ ያውቃል። ወዳጆቼ በአላህ ይሁንብን፣ ራሱን በመሸወድ ረገድ የሰው ልጅን የሚስተካከል ፍጡር ይኖር ይሆን? اللهم إنك عفو تحب العفو فاعف عنا. ወዳጆቼ አላህ ስብሓንሁ ወተዓላ ከምርታችን ውስጥ ዘካ ስናወጣ የተሻለውን መሆን እንዳለበት መክሮናል። ሰደቃ ስንሰጥም
لراساتشن موسد يمان فلقو النقر لليلوج اندان ست أساسمونال بعيد الأضحى قيزيم منديو يمن ناردو انسسا انكن يلي اللبت مهون اندم ينوربت نقرونال انديهو الله سبحانه وتعالى مرتو يهي وتزمناتشن وطاتنتاتشن لسو عملكو اندنا ولو يفلقال انياقن اندارج مكينا هلو وانون اقل قلوتاتشن كجرسن بوهالا بارج قلبت اهون بقى ودهي مانوتي للملس مسجد لرف مالتو مانن لما التالل اندهون ياسدم مال مرت انجيزي لراساتشن يما يربو انجيزي لفتارياتشن مستتاتشن ياسازنال يقوبزنا وراتن لسميتاتشن يشمقلنا وراتن لاملاكاتشن ممرتاتشن ياستزازبال يسراكيزياتشن لسقاتشن يتورتا موجع ساعتاتشن ودسو ماستقاتاتشن يدنقل الله سبحانه وتعالى انده لال ويجعلون لله ما يكرهون لعلهم يميت ألوت النقر يدرقال سورة النحل أنكت سلسولت يسولج بزيه ملكو بلت مسلو مونيهونو بمدر لاي ينورحل سيلم من أفون اسكجرو قندو درس كافتونو سياغنجن مانم اندعي بتبرون زكتونو سيهات أفا عيدلم يليلا يراسو النفس انكوان اند التاوك بتاي فلقم عيتش اندالايش زم بي يلاتحل سيسرق اباكه أملاكي يزارين بچا أوتاي يهجن بچا أساكالي يلال عجيب حرامو نقر يتساكالت اندهونا حلالي مسلوال حلال بايهون ما نورو أساكالي يمنبر اسكمالتم يكادوال اللهم إنك عفو تحب العفو فاعف عنا يسول جنا ليبا عندنا جو ولدتم يزارين بچا أوتاي يلالو نقاقن ودت أفاتاتشو يملسالو يسولج يموت عفاف لاي مهنو بتسمو جيزي جيتاي هوي تنش أقوي مالتو أي كرم تنش بيكو يمكن يونو أي اللوت الله سبحانه وتعالى اندهاله حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون عند تشونم موت بمتابت كيزي عندي هلال جيتاي هوي ودم در عالم ملسون بتوكت نقر بقون سرا لسرا أكجل لهن يهن كمالتي كالكل إرسو تناقاريا يهونج كنتو كالنات كاستفيتات شوم اسكميك اسك اسبت كندرس قردو الله سورة المؤمنون انكت زتنا زتين اسكمتو يسولج بلت مسلو موني هونو بمدر لاي بزيه ملكو ينورال الله سبحانه وتعالى قن انكوان يمي سراون يمي اسبون هلو ياو قالونا سون بلت اتو الفيدو السن لما التلل سيموكر راسوني التلل مهونو نالكبو الله سبحانه وتعالى اندي هذا أم يحسبون أنا لا نسمع سرهم ونجواهم بلى ورسلنا لديهم يكتبون وهم إنيا مسترات شوننا ويتات شون يمان سما مهونات شنن ياسبالونا أيد اللم ملك توجات شنم النسو زند يتفعل سورة الزخرف أنك سمانيا يسولج الله سبحانه وتعالى بهوته قداي وست تعالك عندي قبا يمي فلقو سيجكرو بتشانو اللهم إنك عفو تحب العفو فاعفو عنا بياني اندادا قاقزي متريا دول قيتاوني ترال يدرس اللين تريا السمال عقل قاينا باريا هونو يتفترو يسولج بزيه هونيتاو فتاريون لاقل قله سايحون عقل قلين يمي لي مسلال عجب وراجوجي كتاج ودلاي يمي ست اتعزاز من انيا كفا يه برقتم عصافاري درقيتنو لتالاب وفتاري ممريا مستت هيا لونجيتا الله سبحانه وتعالى مازس يهت انما استساسب ليهون بفتو ايجل وراجوجي
ጌታችን አላህ ሱብሓነሁ ወተዓላ ነው ብንልም ምርጫዎቻችንን ስናይ ግን ከአላህ ፈቃድ ውጭ እየኖርን ያለን ነው የሚመስለኝ። ከሐላል ነገር ይልቅ ሐራምን ስንመርጥ ድርጊታችን ሐላል ነገር አይጠቅመንም እንደማለት ይመስላል። ትዳር ጠልተን ጓደኛ ስንይዝ ሰርቶ ከማግኘት ይልቅ ወለድን ስንመርጥ ከእውነት ይልቅ ውሸት ሲመቸን በአጠቃላይ የእሱን መመሪያዎችና ትእዛዛት መሬት ረግጠን በፍላጎቶቻችንና ስሜቶቻችን ስንመራ የእሱ መመሪያና የእሱ ምልከታ አያስፈልገንም እንደማለት ነው። ልጅ ከወላጆቹ ትእዛዝ ሲወጣ በራሱ መኖር ይጀምራል። ስለሆነም እምቢተኛ ሆኗልና ከቤት ይባረራል። ባሪያም ከጌታው ፈቃድ ውጭ ሲሆን አመፀኛ ነው ይባላል። ስለሆነም እርምጃ ይወሰድበታል። እኛም የአላህን ስብሓንሁ ወተዓላ መመሪያዎች ባለመቀበላችን አመፀኞች ሆነናል። በድርጊታችንም ባለቤት የሌለን አምላክ የለሽ መስለናል። ሆኖም ግን ዛሬም አላህ ስብሓንሁ ወተዓላ ከረሕመቱ አላባረረንም፣ ከእዝነቱም አላራቀንም። ባጠፋን ቁጥር ይቅር ይለናል፣ በበደለን ቁጥር ይታገሰናል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ولو يؤاخذ الله الناس بظلمهم ما ترك عليها من دابة ولكن يؤخرهم إلى أجل مسمى فإذا جاء أجلهم لا يستأخرون ساعة ولا يستقدمون. اللهم سوچن ببدلاچو بيازاچو نورو برسوا وين بمدر لاي ከተንቀሳቃሽ ምንንም ባልተወ ነበር፣ ግን እስከ ተወሰነ ጊዜ ድረስ ያቆያቸዋል። ጊዜያቸውም በመጣ ወቅት አንዲትን ሰዓት አይቆዩ አይቀድሙም። ሱረቱ ነሕል አንቀጽ 61 اللهم إنك عفو تحب العفو فاعف عنا. ወዳጆቼ አላህ ስብሓንሁ ወተዓላ የሰው ልጆችን የፈጠረው ከእርሱ ርቀውና እሱን ክደው እንዲኖሩ አይደለም። የፈጠራቸው እሱን እንዲያመልኩ ለሱ እንዲታዘዙ እሱ በሚወደውና በሚፈቅደው መልኩ እንዲኖሩ ነው። ለዚህም ከሱ ጋር ይተሳሰሩ ዘንድ በርካታ ነገሮችን አድርጓል። ነቢያትን ልኳል፣ መጻሕፍትን አውርዷል። በሱ መመሪያና ፈቃድ ከኖሩ በዚህኛውም ሆነ በመጨረሻው ዓለም ስኬታቸው እንደሚጨምር የዋስትና ቃል ሰጥቷቸዋል። ብዙዎቻችን ልብ አላልንም እንጂ እያንዳንዱ በቁርአን ውስጥ ለሰው ልጅ የተሰጠው መመሪያ ትርጉም አለው። የሰው ልጅ ራሱን የሚጎዳው በእነኚህ መመሪያዎች ሳይኖር ሲቀር ነው። በርካታ የሥነ ልቦና መጻሕፍት የሰውን ልጅ ሕይወት ለማከም ቢታተሙ ከቁርአን የበለጠ ፈዋሽ ግን አልተገኘም። ብዙዎች ስለ ሕይወትና ስለ ሰው ልጅ ምንነትና ማንነት ቢሰብኩም ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም በላይ አስተማሪ አልታየም። ቁርአን ለበሽታዎቻችን ሁሉ መድኃኒትና ለችግሮቻችን ሁሉ መፍትሄ ቢሆንም ብዙዎቻችን ግን አልተጠቀምንበትም። ብዙዎቻችን ቁርአንን በቤታችን ለማኖር ብቻ አኖረነዋል። ሐኪሙ መድኃኒት ሲያዝልን መዋጡ እንጂ እቤት ማስቀመጡ በሽታችንን እንደማይፈውስልን መገንዘብ የቻለን አይመስለኝም። አንድ ምሳሌ እንመልከት። አንድ ኮምፒውተር አሊያም ሌላ አዲስ ዕቃ ስንገዛ ዕቃውን በትክክል ለመጠቀም እንችል ዘንድ የሰራው አካል ያሰፈረውን መመሪያ ወይም ማኑዋል መከተል ግድ ይሆንብናል። ካልሆነ ግን አጠቃቀሙን ሳናውቅ ዕቃውን ልናበላሽ እንችላለን፣ ዕድሜውንም እናሳጠራለን። ቁርአንም ይህንን ይመስላል። መመሪያዎች ዓላማቸው ለምን እንደሆነ እንደሚገልጹ ሁሉ ቁርአንም ይህንኑ ይገልጽልናል። እኛን የሰው ልጆችን የሰራን አላህ ስብሓነሁ ወተዓላ ነው። አላሁመ ኢነከ ዓፉውን ቱሒቡል ዓፍወ ፈዓፉ ዐና። መመሪያውን ቁርአንን ለምድራዊ ሕይወታችን ማኑዋል አድርጎ ልኮልናል። ቁርአን አንብበንና ተረተን እሱ ባለው መልኩ ተግብረን የምንኖር ከሆነ ይሳካልናል። ሕይወታችንን በአስተማማኝና ደስተኛ በሆነ መልኩ መምራት ያስችለናል። ካልሆነ ግን የምድር ላይ ሕይወታችን ይበላሻል። ደስታና እርካታ የሰማይ ጥግ ያክል ይርቀናል። በእርግጥ
ጊዜያዊ በሆነ መልኩ ሌሎች የሚሰጡን ምክሮችና የሚጠቁሙን አቋራጭ መንገዶች ጥሩና ሕይወታችንን ቀላል የሚያደርጉት ሊመስለን ይችላል። ይሁንና የሰራንን አምላክ መመሪያ መከተል ግን ለተሻለ ውጤት እንደሚያበቃንና ችግሮቻችንን ሁሉ ብቃት ባለው መልኩ ለመፍታት እንደሚያስችለን ልንገነዘብ ይገባል። ወዳጆቼ፣ አሁን የሰው ልጅ ለመኖር ምግብ፣ ልብስና መጠለያ ያስፈልገዋል። አላህ ስብሓነሁ ወተዓላ ግን ከሁሉም በላይ ያስፈልገናል። በርካታ ነገሮችን በጥልቀት ስናይ አላህ ስብሓነሁ ወተዓላ በሚያጋጥሙን ችግሮች ጊዜ ብቻ ሳይሆን ሁሌም እንደሚያስፈልገን ማወቅ ይኖርብናል። ሕይወት የሰጠን ጌታ አላህ ስብሓነሁ ወተዓላ ለሕይወታችን መድኃኒት ነውና ያስፈልገናል። በምድር ላይ ጥሩ ሕይወት ለመምራትም ሆነ ደስተኛ ሆኖ ለመኖር አላህ ስብሓነሁ ወተዓላ ያስፈልገናል። ስንተክስ እንድንጽናና፣ ስንደክም እንድንበረታ፣ ስንወድቅ እንድንነሳ አላህ ስብሓነሁ ወተዓላ ያስፈልገናል። የጨለመው እንዲበራልን፣ የጠፋብን እንዲገኝልን፣ ያቃተን እንዲገራልን፣ የዘመመው እንዲቃናልን አላህ ስብሓነሁ ወተዓላ ያስፈልገናል። ወዳጆቼ፣ ሰዎች ከበሽታ ከችግር ከረሃብ ከርጅናና ከሞት ነፃ ለመውጣት ለዘመናት ሲናፍቁና ሲጥሩ ኑሯል። ደስታና እርካታ ፍለጋም ሀገር ለሀገር ተንከራቷል። ለዚህም ሲባል ብዙ ጉልበት ሀብትና ጊዜ አባክኗል። ሆኖም ዛሬም ድረስ ጠብ ያለላቸው ምንም ነገር የለም። اللهم إنك عفو تحب العفو فاعف عنا ይህ ሁሉ የሆነው ማስቀደም የነበረባቸውን ነገር በመዘንጋታቸው ነው። መሰረቱን ትተው ቅርንጫፎች ላይ በማተኮራቸው ነው። መንፈሳዊ ሕይወታቸው ላይ ብዙ ስላልሰሩ ነው። ስለሆነም ለተሟላ ሕይወትና ለአስተማማኝ የሕይወት ዋስትና ሁሉም ወደ አላህ ስብሓንሁ ወተዓላ ፊቱን ማዞር ያለበት ጊዜ አሁን ነው። አላህ ስብሓንሁ ወተዓላ ይበልጥ ማወቅና ወደ እሱ መቅረብም ይገባናል። እሱን ማገልገልም የዕድሜ ልክ ሥራችን ልናደርገው ይገባል። ይህም ለሁለ ገብ ስኬት ያበቃናል። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين ودع الله كترانا ملكا منم كسرة أني كمسلموش نين كالم سو يبلت قالوا يا مارا منو سورة فصلت أنك سلاسة سست يميلوني الله سبحانه وتعالى قال باستوال انجزي የሱ ፈቃድ ሆነና በዚህ መልኩ ወደ አላህ ሱብሓነሁ ወተዓላ ለመጣራት ታደለን። በርግጥም ወደ አላህ ሱብሓነሁ ወተዓላ መንገድ ማመላከት መቻል እድለኝነት ነው። ታዲያ በፍጥነት ለጥሪው ምላሽ የሚሰጥ ይኖር ይሆን? አላህ ሱብሓነሁ ወተዓላ እንዲህ አለ፣ استجيبوا لربكم من قبل أن يأتي يوم لا مرد له من الله ما لكم من ملجأ يومئذ وما لكم من نكير لرسو مملس يللوك كالله كممتاتو بفيت لقيتاتشوه تاززو بزياك أن لنانتم من المتقع يلاتشوه لنانتم من المكاد يلاتشوه سورة الشورى أنقذ 47 الله سبحانه وتعالى أني بتناكركوت أنانتم بسماتشوه تيمن التقم يادرقان سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.